ጤና ስጥልን ውድ ተመልካቾቻችን፣ ይሄ ኤሊዮራ የተሰኘ ቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር ማቀርብላችሁ ሩሃማ ሲሆን፣ ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ህይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሰላም ጤና ስጥልን ተመልካቾቻችን፣ የኤሊዮራ የተሰኘ ቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር ማቀርብላችሁ ሩሃማ ሲሆን፣ በዚህ አስተማሪ ፕሮግራም ላይ ዓላማ ተኮር ህይወት፣ መሪነት እንዲሁም ሌሎች ጠቃሚ ጉዳዮች እንዳሰሳለን። ከፕሮግራማችን ጋር አብራችሁን ቆዩ። ዛሬ የምናየው ያላችሁበት ሁኔታ ጊዜያዊ ነው በሚል ሀሳብ ላይ ነው የምናየው። አንዳንዴ በህይወታችሁ የሚከሰቱ ነገሮች ወይም የማትወዷቸው ነገሮች፣ ደስ የማትሰኙባቸው ነገሮች በህይወታችሁ ላይ ሲከሰቱ በዛ ነገር መቆየት አትፈልጉም። ህመምም ስለሚኖራቸው በዛ ነገር ላይ ለረጅም ጊዜ መቆየት አትፈልጉም። ስለዚህ ህመም ይኖራቸዋል ማለት ነው። እነዛ የማያስደስቷችሁ ነገሮች ከነዛ ነገር ወዲያው መገላገል ትፈልጋላችሁ። ይህን ግን በምትታገሉበት ጊዜ ምን አይነት ስሜት እናንተ ጋር ይፈጠራል? ልክ አሁን ሰዓት በጣም እየተደሰታችሁ ባላችሁበት ጊዜ ሰዓቱ ፈጥኖ እንደሚሄደው፣ በጣም ደግሞ የማትወዱት ቦታ ላይ ደስ የማትሰኙበት ቦታ ላይ ሰዓት ስታሳልፉ እያንዳንዱን ሰከንድ እያንዳንዱን ደቂቃ እንደምትቆጥሩ ማለት ነው። ይረዝምባችኋል እንዲህ አይነት የማትወዱት አይነት ሁኔታ ህይወታችሁ ውስጥ ሲፈጠር ማለት ነው። እና የማያልፍ ይመስላችኋል ችግራችሁ ዘላለማዊ የሆነ ነገር ይመስላችኋል። ግን ማወቅ ያለባችሁ ነገር ዘላለማዊ የሚባል ችግር የለም። ሁሉም ነገር ጊዜያዊ ነው። እንኳን የእናንተ ችግር አይደለም፣ የሰው ልጅ እንኳን ክቡሩ የሰው ልጅ ምድር ላይ የሚኖርበት ሲዝኑ ዘላለማዊ አይደለም ማለት ነው። ያለበትን እድሜ ይኖራል፣ አምላኩን ያገለግላል፣ ራዩን ይፈጽማል። ከዛ በኋላ ከዚህ ምድር የተሻለ ወደ ተሻለ ዓለም ይሸጋገራል ማለት ነው። ለዘላለም ምድር ላይ የሚኖር ሰው የለም ማለት ነው። ስለዚህ እንኳን የእናንተ ሁኔታ ማለት ነው፣ እንኳን ከዩኒቨርስ ውስጥ በጣም ትንሿ የእናንተ ሁኔታ ማለት ነው፣ ግን ያላችሁበት ሁኔታ ስለማትወዱት በቃ ረጅም ጊዜ እዛ ውስጥ የምታሳልፉ እንደሆነ ሲሰማችሁ ተስፋ እንድትቆርጡ ሊያረጋችሁ ይችላል። ግን ማወቅ ያለባችሁ ልክ እንዲህ አይነት ስሜት ሲሰማችሁ ይህ ነገር ዘላለማዊ ችግር አይደለም፣ ይሄ ያለውበት ሁኔታ ዘላለማዊ ሁኔታ አይደለም፣ ጊዜያዊ ነው፣ ከዚህ ቀጥሎ የተሻለ ነገር አለ ብለን ማሰብ አለብን ማለት ነው። ለምሳሌ አሁን ዛፍ የሚተከልበት ጊዜ አለ፣ የሚያቆጠቁጥበት ጊዜ አለ፣ የሚያድግበት ጊዜ አለ፣ ቅጠል የሚያወጣበት፣ ቅጠል የሚያረግፍበት፣ ፍሬ የሚያፈራበት ጊዜ አለ። ሁሉ ነገር ሲዝን አለው ማለት ነው። አሁን ያላችሁበት ቦታ ላይ አልተመቻችሁ ማለት ዘላለማችሁን እንደዛ ትቀራላችሁ ማለት አይደለም። ከዚህ ስታልፉ የተሻለ ብርሃን፣ የተሻለ እድገት፣ የተሻለ መልካም ተስፋ አለ ማለት ነው። ስለዚህ እዛ መልካም ተስፋ ላይ ማተኮር አለብን ማለት ነው። በስራ እንኳን ብናየው አንድ ሰው ስራው ላይ ገንዘቡን፣ ጊዜውን ኢንቨስት የሚያደርግበት ጊዜ አለ፣ ኢነርጂውን ኢንቨስት የሚያደርግበት ጊዜ አለ። ግን ደግሞ ከትንሽ ጊዜ በኋላ ፍሬውን የሚሰበስብበት ጊዜ አለ ማለት ነው። በትምህርት ዓለምም በጣም የሚማርበት በጣም ጊዜውን ለትምህርት የሚሰጥበት ጊዜ አለ። ከዛ በኋላ ደግሞ የሚመረቅበት ጊዜ አለ ማለት ነው። ስለዚህ ያላችሁበት ሁኔታ የማትደሰቱበት ነገር ዘላለማዊ አይደለም፣ እንደ ዘላለማዊ ችግር ቆጥራችሁ ተስፋ ልትቆርጡ አይገባም ማለት ነው። እና አሁን የምታሳልፉበትን ነገር እንደ ጊዜያዊ ነገር ስታዩ ጠቀሜታው ምንድን ነው? በዚህ ባላችሁበት ነገር ላይ አታተኩሩም ማለት ነው። በማያስደስታችሁ ነገር ላይ አታተኩሩም። ከዛ አልፋችሁ ተስፋ እንዳለ ማየት ትችላላችሁ ማለት ነው። ያንን አሻግራችሁ የምታዩት ተስፋና ብርሃን ደግሞ ወደዛ ሀሳባችሁን ታረጋላችሁ፣ ወደ ብርሃኑ ሀሳባችሁን ታረጋላችሁ፣ ወደ ብርሃኑ ያ ነገር እንዲገለጥ መንቀሳቀስ ትጀምራላችሁ ማለት ነው። ግን ያላችሁበት ሁኔታ ላይ ተስፋ ቆርጣችሁ የምትቀመጡ ከሆነ የችግሩን ጊዜ ነው የምታራዝሙት ማለት ነው። ተስፋ እንዳላችሁ ስታውቁ ግን ወደ ፖዘቲቭ ማይንድ ሴት ትሄዳላችሁ ማለት ነው። ብርሃኑ ይታያችኋል፣ ተስፋ ይሰማችኋል። ስለዚህ አይምሯችሁ ሴት ያረጋችሁበት አይምሯችሁን እያለማመዳችሁት ያለው ውስጣችሁን የገነባችሁት ያለው ተስፋ ደግሞ ወደ ህይወታችሁ መገለጥ ይጀምራል ማለት ነው። ስለዚህ ያላችሁበት ሁኔታ ጊዜያዊ እንደሆነና ዘላለማዊ እንዳልሆነ መረዳት ስትጀምሩ ከዛ ሁኔታ በአጭር ጊዜ ውስጥ የመላቀቅና የወደፊቱ መልካም ነገር ላይ የማተኩር ነገር በህይወታችሁ ይፈጠራል። አይምሯችሁም ለዛ ነገር ክፍት ይሆናል ማለት ነው። ስለዚህ የዛሬው መልእክት ይሄ ነው። ያላችሁበት ሁኔታ የማትደሰቱበት ነገር ዘላለማዊ አይደለም፣ ዘላለማዊ የሚባል ችግር የለም፣ ሁሉም ነገር ጊዜያዊ ነው። ይህን ነገር ግን የሚመጣው ነገር ላይ የሚመጣው ብርሃን ላይ እያተኮርን የሚመጣውን ብርሃን ፖዘቲቭ ሆነን ያለንን ነገር ላይ የምንጠላው ነገር ላይ ሳይሆን መሆን የምንፈልገው ነገር ላይ እያተኮርንና ለዛ እየተንቀሳቀስን መኖር አለብን የሚል ነው። ቀጣይ በሌላ ሀሳብ እንገናኛለን። ስለተከታተላችሁን አመሰግናለሁ።
ሰላም ጤና ስጥልን ውድ ተመልካቾቻችን ይሄ ኤሊዮራይት ሰኘ ቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር ማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃን ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድናቸው? ስለ አላማ ተኮሪዎት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን።